ኢየሱስ ጌታ ነው። ታንኪ መንፈስ ቅዱስ እናመሰግናለን። በጌታ በኢየሱስ ስም ስለ ሁሉ ከፍ ከበል። መንፈስ ቅዱስ ጊዜውን አየሩን ሁሉ በስም ዋጀ ነው። ማንኛውም ኔትወርክ ለሚሰለጥን መንፈስ በኢየሱስ ስም የታሰረ ይሁን። ቃልን ኢንተራፕት በኢየሱስ ስም አሜን። እግዚአብሔር እናመሰግናለን። ሀያነ አሜን አሜን። ሰላም ብያለሁ። ሰላም ሰላም። የጌታ ሰላም ጸጋ በዓለም ዙሪያ ሶሪ፣ ትንሽ ሌቶኛለሁ። 15 ደቂቃ ማለት ነው። ትንሽ ኮምፒውተሩ አነጋገረኝና እና ኢየሱስ ጌታ ነው። ሰላም ብያለሁ። የጌታ ሰላም ጸጋ በዓለም ዙሪያ። ኢየሱስ ያድናል። ኢየሱስ ያድናል። አዳኝ ነው። ኢየሱስ ጌታ ነው። እና የጌታ ሰላም ጸጋ ይብዛላችሁ። አይ ቲንክ ዛሬ ለየት ያለ ትምህርት እንማራለን። ሬዲዮ ላይ ያለው ስለ እግዚአብሔር ቃል እንማራለን። ምን ያህል የእግዚአብሔር ቃል ፓወርፉል እንደሆነ እንደሚሰራ፣ ምን ያህል ጌታ ሰጥቶ ሄዶ አብሶ እዛ ዮሐንስ 17 ቁጥር 89 ላይ የሰጠኝን ቃል ሰጧቸው እነሱ ተቀበሉት አለ እና ምንድን ነው ሰጥቶ ሄዶ? ኢየሱስ ቃሉን ነው። ይሄ ቃል ሰጥቶ ሄደው እና እንግዲህስ ቃሉ ህያውና እንደሚሰራ እንደሆነ ካላወቅን፣ እስኪ ዛሬ ትንሽ አጭር ጸሎት ጸልይ። ሶሪ በጣም ትንሽ ሌት ሆኛለሁ። አቸዋለን ያልወድም ሌት ምናምን መሆን እና ኢየሱስ ጌታ ነው። አጭር ጸሎት ልጸልይ። እግዚአብሔር አባት ሆይ በጌታ በኢየሱስ ስም ይህንን ጊዜ ዋጀ ነው። በስም የተቀደሰውን ይህንን ቀን አይተን የማናውቀው ቀን ገልጠ ስለሰጠን ተባረክ። ይሄ ሁሉ ምረት እያደረገን ስለሆነ እናመሰግናለን። እግዚአብሔር አባት ሆይ አንተ የሰራት ቀን እቺ ቀን ስለሆነች ደስ ይለናል። በእሷም አሴት እናደርጋለን ተብሎ ተጽፏል። ዛሬም ስለሰራው ቀን ተባረክ። ስለ ምረት ተባረክ። እየተሰራ ስላለው ስለ መልካምነት እናመሰግናለን። ዛሬም ያልዳኑ ስለሚድኑ ብዙዎች ጌታ እግዚአብሔር ወደ ምረቱ ስለሚገቡ እናመሰግናለን። አየሩ ሁሉ የጸዳሁን ስለ ምድራችን ሁሉ ታንኪው። ስለ ስራ መልካም ስራ ስለምሰራ በዚህም ሀገር በኢየሱስም ዋይት ሀውስ ስለተቀየረ ጽድቅ ሬን ስለሚያደርግ ዙፋን በጽድቅ ትጸናለች ተብሎ ተጽፏል። በኢየሱስ ስም ዙፋን በጽድቅ ስለሚጸና እግዚአብሔር እናመሰግናለን። ከፍ ከበል ዘር ስለ ሁሉ እናመሰግናለን። ስለ ወዘሩ ስለ ሁሉ በኢየሱስ ስም ተባረክ። መልካም አምላክ ነህ፣ ድንቅ ነህ። በኢየሱስ ስም ተባረክ። ክብር ምስጋና ላንተ ይሁን። ታንኪ መንፈስ ቅዱስ ተባረክ ስለ ሁሉ። አቲንክ አጭር ጸሎት ልጸልይ በኢየሱስ ስም አሜን። ዛሬም ቃልን ኢንተራፕት የሚያደርግ መንፈስ በኢየሱስ ስም ይህንን ዋጀ ነው። ኔትወርክ ሶሻል ሚዲያ ሁሉ ለኢየሱስ ይንበረከካል። ለኢየሱስ የማይንበረከክ ምንም የለም። ለኢየሱስ ይንበረከክ። እግዚአብሔር ተባረክ። ክብር ምስጋና ላንተው በኢየሱስ ስም አሜን። እንግዲህ ሰላም ብያለሁ። ጸጋ ይብዛላችሁ። አቲንክ አጭር ጸሎት ትንሽ ሌት ሆኜ መጥቻለሁ እና በቃችሁ። ቅድም ትንሽ ኮምፒውተሩ ልክስ ከፍቶ አነጋገረኝና እና በቃ አሁን በቃ ተስተካክሏል። ጌታ ይመስገን። እና እንግዲህ ያ ሰው ሰራሽ ስለሆነ እናቲ ባለፈው ስለ ኢየሱስ ስም ታየ ስሜን አውቋልና ጋርደዋለሁ፣ ይጠራኛል፣ መልስለታለሁ፣ በመከራ አድነዋለሁ። ኮን ታቀረ ረጅም እድሜ ታየ ስሙን ማወቅ ባለፈው አየ። ከስም ሁሉ በላይ ስም ያለው ሌላ ምንም ስም አናውቅም። አንድ ስም ብቻ በሰማይና በምድር ያለ ኢየሱስ ብቻ አንደኛ እግዚአብሔር የሰጠን ያከበረው እግዚአብሔር ኢየሱስን ነው። መንገድ እሱ ነው። በእሱ ነው ወደ እግዚአብሔር አብ የምትመጡት እንጂ እግዚአብሔር እኔና እናንተ ወገኖቼ ኢየሱስ ባይኖር ሁላችን በጠፋን ነበር። አልኳችሁ ኖ መርከቡን ባይሰራ ኑሮ ያ የመጣው ጥፋት ይጠፉ ነበር። አሁንም ይሄ መርከብ ኢየሱስ ነው። እዚህ መርከብ ላይ ወደ ጌታ ስንጠራችሁ ኑ መርከቡ ላይ ተጫኑ ምናቸው። በኋላ መጽሐፍ ቅዱስ ካነበባችሁ ኖ ራሱ በር ሰርቶ መርከቡ ላይ ጠፋበት፣ እግዚአብሔር ሰወረበት። አሁንም በሩ እኔ ነኝ ብሏል። ዮሐንስ 10 ላይ በእኔ የሚገባ ይድናል ብሏል። በሩ ማንም ሌላ ምንም በር የለም። መላእክት አያድናችሁም፣ ጻድቃን የምትሏቸው አያድናችሁም። እነሱ መዳናቸው እንጃ። ጻድቃን የምትሏቸው አያችሁ፣ እንደዛ ብሎ ነገር የለም። በስራ መዳን የለም፣ በእምነት ነው መዳን ያለው። እግዚአብሔር አሁን ያዘጋጀው መዳን ምንድን ነው? በእምነት በቃ፣ በእምነት እድናላችሁ። በቃ ስታምኑ ምን ይመስላችኋል? እዛ ሉቃስ 23 39 ላይ እነዛ ሁለት አረመኔዎች አንብባችኋል መጽሐፍ ቅዱስ ላይ አንዱ በቀኝ አንዱ በግራ የተሰቀለ ምን ሰርቷል? አንዱ ጠፋ፣ አንዱ ዳነ። እዛው ተሳደበ፣ እዛ ላይ ሆኖ ተሳደበ። አንደኛው ሰደበ፣ ኢየሱስ ሰደበ። ያ ግን አንተ ሰው አለ፣ ፍርዳችን ነው አለ። ይህን እናንተ እሱ ግን ምን አረገ? እሱ ሁሉ ጌታ በመንግስት አስበኝ ሲለው እውነት እላለሁ የመጀመሪያ መንግስት ሰማያት የገባ አረመኔ ሰው። አያችሁ፣ በስራ መግባት የለም በእምነት ነው የምትዝሉት። ስለዚህ አልኳችሁ፣ ስለዚህ አሁን ይሄ መርከብ ማን ነው? ኢየሱስ ነው። የጌታን ስም ይጠራ ሁሉ ይድናል ይላል። ግን ያላመኑስ እንዴት ይጠሩታል? ለእግዚአብሔር ቃል አያችሁ፣ ካልሰሙትስ እንዴት ያምናል? ስለ ኢየሱስ ሲሰበክ የማሰሙ ከሆነ እንዴት ታምናላችሁ?
መስማት አለባቸው። አብሶ እኮ ሮሜ ምዕራፍ 10 13 ላይ የጌታ ስም ይጠራ ይድናል ይላል። አያችሁ፣ ይህን ስም ስጠራ ትድናል። ይሄ ስም ውስጥ ሁሉ ነገር አለ፣ ስልጣን አለ፣ ምረት አለ፣ ቅባት አለ፣ ኤቭሪቲንግ የሚያስፈልጋችሁ ነገሮች በዚህ ስም ውስጥ አለ። እግዚአብሔር የሰጠን ስም ይሄ ነው፣ እግዚአብሔር ያከበረው። ስለዚህ አቲንክ ወደዛ አልሄድም። አሁን በጣም ዛሬ ስለ እግዚአብሔር ቃል ፋይል እናያለን። ቁጥር አንድ ነው የማደርገው። ይሄ ቃል ምን አልኳችሁ? ባለፉት አንድ ሚስጥር ነግሬያቸዋለሁ። ሙሴ የያዘው በትር አላወቅም። አሁንም በቤታችሁ ያለው መጽሐፍ ቅዱስ ካላወቃችሁ፣ እዛ ውስጥ ያለውን ሀብት ካላወቅ፣ እግዚአብሔር የሰጣችሁ ነገር ያለው ዮሐንስ 17 ቁጥር 8 9 ላይ የሰጠኝን ቃል ሰጠዋቸዋል፣ እነሱ ተቀበሉታል። አሁን ሰጥቶን የሄደው ይሄ ቃል ነው። ይሄ ቃል እንደሚፈውስ፣ ይሄ ቃል ቤትን እንደሚሰራ፣ ይሄ ቃል እንደሚቀድሳችሁ፣ ይሄ ቃል ካለበት ሱስ ነፃ እንደሚያወጣ፣ በቃ የማንኛውንም እርግማን እንደሚሰብርልህ፣ በሽታን ሁሉ እንደሚያቀልጥልህ ካላወቅ፣ እግዚአብሔር ቃል ላይ ያለውን ኃይል ካላወቃችሁ፣ በቃ መጽሐፍ ቅዱስን ይዛችሁ ትሞታላችሁ ማለት ነው። በቃ ቤት አንዳንዱ ትራስ ነው የሚያደርገው፣ አንዳንዱ መኪናው ሸልፍ ላይ ነው የሚያስቀምጠው፣ አንዳንዱ ሲያቃዘው ምናምን ምናምን። እንደዛ ብሎ ነገር የለም። ይሄ ቃል ቤት ነው ያለ። ልክ አድርጎ እኮ ሙሴ እኮ ያስከው ምንድን ነው ያለው? ያ በትር ማን ነው? ምሳሌው ኢየሱስ ነው። አየ፣ ይሄ ቃል ራሱ ኢየሱስ ነው። የእግዚአብሔር የኢየሱስ ስም ራሱ አሳያሉ የእግዚአብሔር ቃል እንደሆነ። አየ፣ እንዳትረሳ፣ በመጀመሪያ ቃል ነበር፣ ቃልም በእግዚአብሔር፣ ቃሉ ራሱ እግዚአብሔር። ይሄ ቃል ራሱ በቤታችሁ ያለው መጽሐፍ ቅዱስ እግዚአብሔር ነው። ምን ነካ ፓስተር፣ ምን እያልቅ ነው ምናምን? ቃሉ ነው እግዚአብሔር ነው። ሰውን የምታውቀው በቃሉ ነው። አንድ ሰው ቃሉ ትክክል ካልሆነ ያ ሰውዬ ትክክል አይደለም። ቃሉ ትክክል ከሆነ ትክክል ነው፣ ታውቃለህ በቃል ቃል ትክክል ካልሆነ ትክክል አይደለም፣ ጤነኛ አይደለም ማለት ነው። በወይን ጠጅ ሰክረሃል ማለት ነው። ቃል ግን ትክክል ከሆነ ያ ሰው ትክክል እውነተኛ ሰው ነው ይባላል። ቃሉን የሚያከብር በዚህ ሰዓት እመጣለሁ ይመጣል፣ እደውላለሁ እደውላል፣ አደርጋለሁ ሲል ያደርጋል። ቃሉን ያከብራል። ሰው ሁሉ ራሱ ይመሰክርልሃል። አሁንም የእኔና የእናንተ አምላክ ይዋሽ ዘንድ ሰው አይደለም፣ የሰው ልጅ አይደለም። ይህንን ቃል ነው የሚፈጽምልህ በሕይወታችሁ ላይ። ይሄ ቃል ይፈጸምላል በሕይወት ላይ። ቃሌን እፈጽም ዘንድ እተጋለሁ ብሎታል ኤርምያስ። ምን ታያለህ ብሎት እኮ አልኳችሁ፣ ዛሬ የምታዩት ነገር ይወስናል እሱ። ይሄ ቃል እንዲፈጽም ይሄ ቃል እንዲፈጸምላችሁ በሕይወታችሁ። ስለዚህ ዛሬ ቁጥር አንድ ነው፣ በኢየሱስ ክርስቶስ ስም የቃሉ ምስጢር፣ የቃሉ ጉልበት ባላችሁበት ማንኛውም በሽታ ይህንን ቃል የሚሰማ በሙሉ በሚሄድበት ቦታ ይሄ ቃል ያነሳሃል። በማንኛውም በሽታ ውልቸር የለ ምን የለ፣ በኢየሱስ ስም ቃሉ ይፈውሳል። ወገኖቼ ቃሉ ላይ ጉልበት አለ፣ ኃይል አለ። የእግዚአብሔር ቃል ወገኖቼ የሚሰራ ነው፣ ይሰራል። በቃ ባልሰራ ነገር እንዲሰራ ታደርጋለህ። ዛሬ ቁጥር አንድ ነው፣ ሰዎች አስገቡ፣ በጣም ይረዳችኋል። ይሄ ነው ወገኖቼ የእግዚአብሔር ቃል አልኩ። ዛሬ ማት ትንቢት የሚፈልግ ነው የበዛው። በቃ ማት ማትም ለዚህ ነው ማት ሐሰተኛማ ትንቢተኛ ነቢያት የተነሳው ለዚህ ነው። ትንቢት የሚፈልጉ ብቻ ስላሉ፣ ወደዚህ ቃል የማይሄዱ ሰዎች ስላሉ ምን ያርዳል? ሐሰተኛ ነቢያትም በዛ። ስለዚህ ዛሬ በኢየሱስ ክርስቶስ ስም የቃሉ ደጆች ይከፈታሉ። የቃሉ ፍቺ ያበራል። ሕፃናትን አስተዋይ ያደርጋል። የእግዚአብሔር ቃል አሳያሉ። ይሄ ቃል ራሱ አስተዋይ እንደሚያደርግ ቃሉ ብርሃን፣ የቃሉ ፍቺ አስተዋይ፣ በቃ እንዴ አስተዋይ ያደርጋል። ስለዚህ ዛሬ በኢየሱስ ክርስቶስ ስም በፍጹም ልቤ ነው የማምነው። ደስቲናችሁን ይቀይራል። ጌታ ኢየሱስ ጌታ ነው። አንድ ቃል አንተ መጣ አንተ ላስተካክላል። ጌታ ኢየሱስ ጌታ ነው። ስለዚህ ኢየሱስ ጌታ ነው። ታንኪ መንፈስ ቅዱስ እናመሰግናለን። ተባረክ ጌታ መንፈስ ቅዱስ ስለምታስተምረ ዛሬ ስለ ቃሉ ፍቺ፣ የቃሉ ፍቺ ቃሉ ስለሚሰራ በኢየሱስ ክርስቶስ ስም ይሰራል። አሜን። ጀምር ፓስተር ተስፋዬ፣ ስለ እግዚአብሔር ቃል። ይሄ ቃል ወገኖቼ ጌታ ሰጥቶን ሄደው ይሄ ቃል ነው። ሐዋርያ ላይ ጳውሎስ ደግሞ ርስት ሊሰጣችሁ ለሚችለው ለእግዚአብሔር ቃል አደራ ብሎ ሄዷል። ይሄ ቃል ርስት ይሰጣል፣ የጸጋው ቃል ማለት ነው። ህግ እንዳትረሳ፣ ህግ አይደለም የምትሰብከው። ህግ የምትሰብከው ደግሞ ኃጢአት እየበዛ ነው። አሁን ይሄ ጸጋ ቃል በመሰብከው እንጂ ጌታ የሰጠ ወንጌል ይሄን ወንጌል ሰጥቶን ሄዷል። በቃ ይሄ ወንጌል ጉድ ኒውስ ማለት ነው። ወንጌል ማለት ምን ማለት ነው? ጉድ ኒውስ ማለት ነው። ጉድ ኒውስ ለታመምከው ተፈውሰሃል፣ ድሃ ለሆንከው ሀብታም ነህ፣ የደከመው ትምህርቱ ነህ። በወንጌል ኃይል በሚሰጥ በክርስቶስ ይሄ ወንጌል ማለት ጉድ ኒውስ ነው። ጉድ ኒውስ በቃ ምን ነገር ይሄ ወንጌል መጽሐፍ ቅዱስ ጉድ ኒውስ ነው የሚነግርህ። ጉድ ኒውስ ምናል እንጂ እንደዚህ ነህ እንደዚህ ነህ እያለ አይነግርም። ጉድ ኒውስ ነው የምነግርህ አልኩ እኮ። አሁን ዜና ምናምን ስትሰሙ ጉድ ኒውስ የለም እዛ ላይ። ሲኤንኤን ብትሰማ ምን ብትሰማ ጉድ ኒውስ የለም። ግን ይሄኛው ዜና ጉድ ኒውስ ነው። ጉድ ኒውስ ነው።
ወንጌል ማለት ጌታም ለዚህ ነው ጌታ መንፈስ በእኔ ላን ለድሆች ወንጌል ሰብክ ዘንድ መጣዋል። ለታመሙ መፈወስ፣ ለደከም ብርታትን ሰጠ ኢየሱስ። ስለዚህ ቁጥር አንድ የእግዚአብሔር ቃል ዛሬ እንማራለን። ሬዲዮ ላይ ያለው እና አርብ ሬዲዮ እና ፌስቡክ ላይ ነኝ ያለሁት። ያው ቅዳሜ ማክሰኞ ሶስት ክፍል ማስተምረው ማለት ነው። ሮብ ማክሰኞ ማለት ነው። አርብ ሁለት ክፍል ነው። ከዛ ማሺ ቦታ ይሄዳል። ስለዚህ ላንብብላችሁ። ቅድም ነግሬያችኋለሁ የስሙን ኃይል ወገኖቼ። ስሙ ላይ በቃሉ ነው። ይሄ ስም ዛሬ ስንት ስም ያስፈራራው ነው። ስንት ስም አልኩ። በሽታ ራሱ ስም አለ። ኦልሞስት እኮ 39 አይነት በሽታ አይነት አለ። ዶክተር ጌታ የተገረፈው 39 ጅራፍ ተገርፏል። ለእያንዳንዱ ጌታ ተገርፎልሃል። በእርሱ ቁስል ተፈወስክ ነው የሚለው እግዚአብሔር ቃል። ዩ አር ሂል ተፈውሳል። አሜን ብለህ ተቀብለህ ይህንን ቃል አልኩ እኮ ዛሬ ልብ ቃሉን ይቀበል። ምን እየተቀበለ ልባችሁ አሳያቸዋለሁ። የእግዚአብሔርን ቃል መቀበል እንዳለ ሌላ ምን መቀበል የለ። ሰው እንዲያ ነኝ የሚለው ፊሽካ የሚነፋውን መቀበል የለብህም። መቀበል ያለበት ይሄንን ቃል ነው። ለምን መሰላችሁ? ይሄ ቃል የሚሰራ ነው። አሳያለሁ። የእግዚአብሔር ቃል ይሰራል። ራስ ካባባዲ ጋላቦራ በኢየሱስ ክርስቶስ ስም ዛሬ በነገርሽ ላይ ይሰራል። በጤና ላይ ይሰራል። በምድራችን ላይ ይሰራል። በዚህ ሀገር በአሜሪካ ላይ ይሰራል። በነገስታት ላይ በዋይት ሀውስ ውስጥ ይሰራል። በሁሉ በቃ በኢየሱስ ይሰራል። በደረቁ አጥንቶች ላይ ይሰራል። በባለት ላይ ይሰራል። የእግዚአብሔር ቃል ይሰራል። በኪስ ላይ ይሰራል። ኤቭሪቲንግ የእግዚአብሔር ቃል ይሰራል። ዛሬ እኔ ዛሬ ልዘል ነው። ከመጀመሪያ በፊት የእግዚአብሔር ቃል ፋይናል አውቶሪቲ ነው። ፋይናል አውቶሪቲ ነው የእግዚአብሔር ቃል። ኔቨር በፍጹም ምንም አትቀይረው። ይቀይርሃል እንጂ አትቀይረው በፍጹም አትችል። በቃ ይለውጣል። የመለወጥ ኃይል አለው። ማንኛውም ሱስ የታያስክበትን ሱስ ይቆርጥልሃል። ግን ወደዚህ ቃል ካልመጣ ይሄ ቃል ነው ነፃ። ማንኛውም ሱስ ሁላችንም የቆረጠ ጫት ብትቅም፣ አሺሽ ብትወስድ፣ ምንም አይነት ሊዝቢያን ሁን፣ እንደገና ሆሞሴክሽ፣ ማንኛውም ይቆርጥልሃል እግዚአብሔር ቃል። ግን ወደዚህ ቃል ካልመጣ እንዴት አትቆርጥልሃል? የእግዚአብሔር ቃል ይቆርጥልህ። ግን ወደዚህ ቃል መምጣት አለብን። ወደ እኔ ኑ ሲል ወደዚህ ወደ ቃሉ መምጣት አለ። የእግዚአብሔር ቃል አልኩም ቀንበር ይሰብርልሃል። ምንም በራሳችሁ ምንም ማድረግ አትችሉም ብሏል ጌታ። ያለ እኔ ምንም ልታደርግ ያለ እሱ ሲል ያለ ቃሉ ያለ ጸጋው ማለት ነው። ስለዚህ ዕብራውያን ምዕራፍ 4 12 ላይ የእግዚአብሔር ቃል ሕያውና ይላል። ሕያውና የሚሰራ ነው። ሁለትም አፍ ካለው ሰይፍ ይልቅ እጅግ የተሳለ ነው። መንፈስን ነፍስን ጅማትን ቅልጥምን እስኪለይ ድረስ ይወጋል። የልብንም ሀሳብ ይመረምራል፣ ስሜት ይመረምራል። የእግዚአብሔር ቃል ምን አለ? ሕያውና የሚሰራ ነው። አስካቦራ ሰቦሪያ በኢየሱስ ክርስቶስን ይሰራል። ታዲያ የሚሰራ ነገር አትፈልጉ? እንዲሰራላችሁ ባልሰራ ነገራችሁ ላይ እንዲሰራላችሁ የእግዚአብሔር ቃል ነው የሚያስፈልገ። አልጉ እኮ ይሄ መጽሐፍ ይሄ ቃል ራሱ ድንግም ይመስላል። ሳራ የዘጠና መስት እንድትጸንስ ያደረጋት የእግዚአብሔር ቃል እኮ ማንኛውም የደረቀ ነገር ይቆርጥልሃል። ማንኛውም በቃ እንዳለ ሀብታም የሚያደርግ የእግዚአብሔር ቃል ነው። የሚፈውስ የእግዚአብሔር ቃል ነው። እውነተኛ ጴንጤ እውነተኛ ክርስቲያን የሚያደርግ የእግዚአብሔር ቃል ነው። ይሄ ቃል መሰረት ነው። ቃሉ ቤቱን ሰምቶ ቃሉን ሰምቶ የሚያደርግ ቤቱን በአለት ላይ የሰራ ነው። ሰምቶ ግን የሚያደርግ ቤቱን በአሸዋ ላይ የሰራ ነው። ይሄ ቃል ወገኖቼ የእግዚአብሔር ድምፅ ነው። ይህንን ቃል ስታነቡ እግዚአብሔር እየተናገራችሁ ነው። መጽሐፍ ቅዱስ ስታነቡ እግዚአብሔር እየተናገራችሁ ነው። የእግዚአብሔር ድምፅ ነው። ይሄ ያልኩ እኮ የእግዚአብሔር ድምፅ የሰው ድምፅ አይደለም። መጽሐፍ ቅዱስ እኮ የእግዚአብሔር ድምፅ ነው። ስታነቡ እግዚአብሔር እየተናገራችሁ ነው። ሌላ ድምፅ አትፈልግ። በቃ ቃሉና እግዚአብሔር አንድ ነው። መጽሐፍ ቅዱስ ነው። ለዚህ ነው እኮ ዮሐንስ አንድ አንድ ላይ ያሳያል። በመጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ምን አለ እዚህ ላይ ሕያውና የሚሰራ ነው። በቃ ሁለትም አፍ ካለው ሰይፍ ይልቅ እጅግ የተሳለ ነው። ራስ ካባባዲያ በኢየሱስ ክርስቶስ ይሰራል። ዛሬ ይሰራል። ግድ የለ ፍቀድለት፣ ፍቀድ አልኩ። የምንወዳት ማርያም እሺ አለች እንጂ ከባድ እኮ ድንግል ናት እኮ። ትጸንሻለች፣ ከእግዚአብሔር ዘንድ ጸጋ አግኝተሻል። በጣም ከባድ ነው ለእሷ። እሷ ደግሞ ታጭታለች ልትዳር ማለት ነው። ከባድ ነው ይህንን ቃል ለመቀበል፣ ግን መጨረሻ ላይ ተቀበለች። አልኩ ዛሬ ይህንን ቃል ነው መቀበል ያለብህ። ሌላ ምንም መቀበል፣ ልብ ቃሉን ይቀበላል። ምሳሌ ረጠረት ላይ ለምን የሚሰራ ነው? የእግዚአብሔር ቃል ይሰራል። በነገር ላይ ይሰራል። በቃ ከልቤ ልንገር፣ ሀብታም የሚያደርግ እግዚአብሔር ቃል በቃ ካለበት ቦታ የሚያወጣ ካለሽበት ቦታ የሚያወጣሽ የእግዚአብሔር ቃል ብቻ ነው። ፈንቅለሽ ምን መስላል? ዮሐንስ ምዕራፍ 4 ላይ የፈታሽ ማለት አልኩ እኮ። በዛ ኬዝ ውስጥ እንኳን ሆነ ይሄ ቃል ነጻ ያወጣሃል። በዲቮርስ ሄዳ ውስጥ ማለት ነው።
ይሄ ቃል ነፃ አውጣሃል። ሌላ ሰው አያወጣህም። ሰው ይደበድብሃል፣ ሰው ይደበድብሻል። አልኩ እኮ ያቺ ዮሐንስ አራት ላይ በጠራራ ሰዓት እየፈራች ማለት ነው። ከዛ ኢየሱስ መጣ፣ ግድ አለው ይላል። ቁጭ ብሎ ቃል ነው የሰጣት። አልኩ ይሄ ቃል ያጥምሃል፣ ይሄ ቃል ይቀድሰሃል፣ ይሄ ቃል ወገኔ ነፃ ካለበት ቦታ ደስትንን ይቀይራል፣ አቅጣጫችሁን ይቀይራል፣ ሁኔታን ይቀይርላል። እግዚአብሔር ቃል የመቀየር ኃይል አለው። እግዚአብሔር ቃል የመለወጥ ምን አለ እዚህ ላይ ሕያውና የሚሰራ ነው። በቃ ሕያው ነው ቃሉ፣ ሕያው ሕያው ነው። እግዚአብሔር ቃል የመለወጥ ኃይል አለ፣ ጉልበት አለው። ምን መሰላል? የሰማይና ምድር የተፈጠረው በቃሉ አለ አሳያ። እግዚአብሔር ቃል ይህ በቃ የሚታየውና የማይታየው የፈጠረ ቃሉ ነው። ቃሉ የመፍጠር ኃይል አለው። በቃ ክሬት አድርጎ እኮ ጌታ አይን ለሌለው አይን ክሬት ያደግ ነበር፣ እጅ ለሌለው እጅ ግሬት ያደርግ ነበር። ቃሉ ነው። ቃሉ የተን ምን መስላል? ዮሐንስ 5 ላይ 38 ዓመት ባርከ አልጋን ተሸክመ ሂድ ስለው ብድግ አለ። አይ እግዚአብሔር ቃል ያነሳሃል። ማንኛው በሽታ ዶክተር ያልቻለው በሽታ ራስ ካባባዲ ጋላቦ ራላባዲያ በኢየሱስ ክርስቶስ ስም ነፃ ያወጣል። ቃሉ የእግዚአብሔር ቃል ቃሉ ነው ነፃ የሚያወጣ የእግዚአብሔር ቃል። ቃሉ የተቀባ ነው። ቃሉ የሚሰራ ነው። ይሰራል የእግዚአብሔር ቃል ወደድክም ጠላህም ይሰራል። በቃ ከፈቀድክ ከፈቀዳችሁለት ነው፣ ፍቃደኛ ከሆናችሁ ማለት ነው። እሺ ካልክ ለቃሉ ቃሉ ሲሰራ ታያለህ። በቃ ካለበት ሲያወጣሽ፣ ካለሽበት ጭንቀት ሲያወጣሽ፣ ፍርሃት ሲያወጣሽ፣ እፍረቱ ሲያወጣ ከእግዚአብሔር ቃል በቃ እፍረቱ ውስጥ ካለሽ ያወጣሻል። እግዚአብሔር ቃል ነፃ ያወጣሃል። ደስቲናችሁን ይቀይራል። በቃ አቅጣጫችሁን እሰይ የእግዚአብሔር ቃል አሜን። ምን አለ እዚህ ላይ ሕያው ነው አለ ዳዊት። አንድ ቦታ ይናገራል እንትን ላይ መዝሙር 19 ቁጥር 154 ላይ እንደዚህ አለ፣ ስለ ቃል ሕያው ስለ ቃል ሕያው አድርገኝ ይላል። የእግዚአብሔር ቃል ሕያው ነው የሚሰራ ነው። በቃ ሕያው ባልሆነ ነገር ላይ ሕያው ያደርግልሃል። በቃ ሕያው ህይወት ይሰጥሃል። ጌታ ምን አለ? እኔ የምነግራችሁ ቃል መንፈስም ህይወትም ነው አለ ዮሐንስ 6:3 ላይ። ምን አለ እዚህ ላይ ዳዊት ሲናገር ቃል ሕያው አድርገኛል። ሌላ ቦታ ላንብብላችሁ እዛው መዝሙር 19 ቁጥር 14 ላይ እንደ ቃል ደግፈኝ ሕያው መሆናለሁ ይላል። እንደ ቃል ደግፈኝ ሕያው መሆናለሁ። ዳዊት እኮ ነው ተረድቷል እግዚአብሔርን ቃል። እንደ ቃል ደግፈኝ ሕያው መሆናለሁ አለ። አየ ቃሉ ሕያው ነው። በቃ ሕያው ነው፣ ይሰራል። በቃ መሰራ በማይሰራልኩ እኮ በዋለትሽ ላይ በቦርሳሽ ላይ ይሰራል። ይቅርታ በዋለት ላይ ይሰራል የእግዚአብሔር ቃል። መዝሙር 19 ላይ ቁጥር 50 ላይ ለምንላችሁ እንደዚያ ነው፣ ቃል ሕያው አድርጎኛ ምን አድርጎኛ? ቃል ሕያው አድርጎኛ ምን አደረገኝ? ቃሉ ሕያው አደረገኝ ይላል። የእግዚአብሔር ቃል ሕያው ያደርግሃል። በቃ ማንኛውም የሞተ ነገር የሞተ ነገርሽ ያለቀ ኬዝሽ ኬዝ ያለቀ ኬዝ ምን ይመስላል? አላዛር ሞቶ የለ አልቆለን ተቀብሮ ሸቶ የለን። ማን ነው መጥቶ ኢየሱስ አላዛር ብሎ አደለ የጠራው? ቃል ተናግሮ አደለ ያወጣው? ብድግ ያለው እኮ ያ ቃል ነው። አላዛር ብቻ ስላለ ነው እንጂ በዚያ ያላችሁ በሙሉ ተነሱ ቢል ከልቤ ልንገር በዚያ ያለ ሬሳው ይነሳ ነበር። ለምን? ቃሉ ሕያው ነው። ይሰራል፣ ይሰራል። ባልሰራ ነገር ላይ እንዲሰራ ታደርጋለህ። አልሰራም ጤናሽ ላይ እንዲሰራ ታደርጊያለሽ። ትዳር ላይ እንዲሰራ ታደርጋል። ቢዝነስ ላይ እንዲሰራ ታደርጋል። ማንኛውም ነገር ላይ አገር ላይ ራሱ እንዲሰራ አልኩ እኮ። ይህ ቃል ወደዚህ ቃል አልተመለሰም። አዝቡ ወደ ቃሉ የለም ማለትም ሰዎች በሰጧቸውን እያነበቡ ነው፣ ሰው የጻፈውን ማለት ነው እንጂ ወደዚህ ቃል ብትመለሱ በቃ ብዙ ነገሮቻችሁ ይሰራል። ሕያው ነዋ፣ ይሰራል። የእግዚአብሔር ቃል ይሰራል፣ ይሰራል። በእኔ ላይ ይሰራል፣ በቤቴ ላይ ይሰራል። እግዚአብሔር ቃል በኤቭሪቲንግ በመንገድ ላይ ይሰራል። እና ምን አለ እዚህ ላይ እንትን ላይ ላሳያችሁ። ኦኬ፣ ይሄ ቃል ሕያው ነው አለ። ሌላ ቦታ መዝሙር ላይ ላምብላችሁ፣ መዝሙር 19 ቁጥር 54 ላይ እንደዚህ አለ። ኦኬ፣ ቃል ሕያው አድርጎኛል አለ። ቃል ምን አድርጎኛል አለ? ሕያው አደረገኝ። የእግዚአብሔር ቃል ወገን ሕያው ያደርግሃል። በቃ እንድትኖር ያደርግሃል፣ እንድትለመልም ያደርግሃል፣ እንድታብብ ያደርግሃል። በቃ ነገር ሁሉ ሊስተካከል እውነተኛ በቃ እውነተኛ ጴንጤ እውነተኛ ክርስቲያን የሚያደርጋችሁ ይሄ እግዚአብሔር ቃል ብቻ ነው። በቃ እውነተኛ ክርስቲያን በቃ
ማኮ ከእግዚአብሔር ጋር ራሱ የምትስማሙት ሁለት ሰዎች ሳይስማሙ እንዴት አብሮ ይሄዳል? ከዚህ ቃል ጋር ከቃሉ ከወጣ ከእግዚአብሔር ጋር ተስማማ። ከእግዚአብሔር ጋር የምትስማሙት ከቃሉ ጋር ስትስማሙ ነው። ከቃሉ ውጭ የምትናገር ከሆነ እንደ ቃሉ ማታስብ ከሆነ ከእግዚአብሔር ጋር ተስማማ ማለት ነው። ይሄ ቃል ነው መሰረት። መሰረት አልኩ አሳይሃለሁ ቁጥር ሁለት ላይ ራሱ ዳግም የተወለድከው በዚህ ቃል እንደሆነ ከማይጠፋ ዘር እንደሆነ እንዳርዛ ይሄ ቃል ህያው ነው። እና ስለላ አሳይ እንትን ላይ ይሄ ቃል ራሱ እግዚአብሔር እንደሆነ ላንብብልህ። በመጀመሪያ ማወቅ ያለብን እንትን ላይ መዝሙር 1989 እንደዚህ አለ፣ ቃል በሰማይ ለዘላለም ይኖራል። ይሄ ቃል እንደሚኖር መረዳት አለብን። ቃሉ ለዘላለም ይኖራል። ሰማይና ምድር ያልፋል፣ የእግዚአብሔር ቃል ግን ለዘላለም ይኖራል። ይሄ ቃል ለዘላለም ይኖራል። ኔቨር አትለውጠውም። ይለውጥሃል እንጂ አትለውጠውም የእግዚአብሔርን ቃል። አየህ ምን አለ እዚህ ላይ? ቃል ለዘላለም በሰማይ ይኖራል። የእግዚአብሔር ቃል አለ፣ በሰማይ ይኖራል። አሜን። ታንኪ መንፈስ ቅዱስ፣ እናመሰግናለን። ሌላ እንዳትረሳ መዝሙር 19 ቁጥር 143 ላይ ቃል እውነት ነው አለ። ቃሉ ምንድን ነው? እውነት ነው። እውነቱ ገ ሌታ ትዝ ይላችኋል። እውነት እውነት ሲል ቃል እኔ ለእውነት ልመሰክር መጣሁ አለ። የእግዚአብሔር ቃል እውነት ነው። በቃ ሌላ እውነት የለም። እንዳትረሳ እኔ መንገድም እውነትም ነኝ አለ ኢየሱስ። አየ ቃሉ እውነት ነው። በቃ ቃሉ መንገድ ነው። ቃሉ እውነት ነው። ቃሉ ህይወት ነው። ቃሉ ራሱ ህይወት ነው። ህይወት ይሰጣል። ህይወትን ደስትን ይቀይራል። ቃሉ እንዳለ ይቀይራል። ህይወት ይሰጣል። የሞተ ነገር ላይ ምንም ማለት የደረቀ ነገር ላይ ህይወት ይሰጣል። የእግዚአብሔር ቃል ቃሉ ህያው ነው አለ። እንትን ላይ ምን አለ? ቃል መዝሙር ላይ መዝሙር 119 140 ቃል እውነት ነው። ቃል እውነት ነው። ታንኪ መንፈስ ቅዱስ እናመሰግናለን። ሌላ አንድ ቦታ 160 ላይ ለሳይ 160 ላይ 119 ላይ የቃል ኦኬ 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 የቃል መጀመሪያ እውነት ነው ይላል። እዛው መዝሙር 119 160 ላይ የቃል መጀመሪያ ምንድን ነው? እውነት ነው። ይሄ ቃል እውነት ነው። በቃሉ እውነት ነው። ሌላ ምንም እውነት የለም። እውነት እንዳትረሳ፣ ቃሉና ኢየሱስ አንድ ነው። ኢየሱስ ራሱ እኔ እውነት ነኝ አለ። እውነትን ይዞ ራሱ የመጣው ጸጋና እውነት ነው። እውነት ነው የእግዚአብሔር ቃል። በቃ ሌላ እውነት የለም። ከዚህ ቃል ውጪ እውነት የለም። አልጉ ዛሬ የጠፋ እውነት አይደል? አልጉ እኮ ምድራችን ላይ ከነጋዴ ወደዚህ ቃል ቢመለስ፣ የኢትዮጵያ ሕዝብ ኤርትራ ቢመለስ ወደ እግዚአብሔር ቃል፣ በቃ ወደ ቃሉ ቢመለሱ፣ በቃ ማንነት ራሱ የሚነግር ራሳችሁ የምታገኙ ዛ ቃል ላይ ነው። እግዚአብሔር ራሱ ራሱ የእግዚአብሔር ምክር ራሱ የእግዚአብሔር ቃል ነው። አየ የእግዚአብሔር ምክር ራሱ ቃሉ ራሱ የእግዚአብሔር ምክር ነው። ይመክራል። ይሄ ቃል ይደግፋል። ይሄ ቃል በቃ ያጽናናል። ይሄ ቃል ይፈውሳል። ይሄ ቃል ያነጻሃል። በቃ ሳቅ ይሞላል፣ ደስታ ይሞላል። በቃ ማንኛውም ያስቃል። ቃል ተገኝታለች፣ በልቤ ደስታ ሞላል። ቃል በቃ ይሰጣል። እግዚአብሔር ቃል ነጻ ወጣል። በቃ አመለካከትን ይቀይራል፣ አነጋገርን ይቀይራል። እውነተኛ ጴንጤ፣ እውነተኛ ነቢይ፣ እውነተኛ ፓስተር፣ እውነተኛ ሐዋርያ፣ እውነተኛ ወንጌላዊ የሚያደርግ የእግዚአብሔር ቃል ብቻ ነው። እውነተኛ አገልጋይ የሚያደርግ የእግዚአብሔር ቃል ብቻ ነው። ወደዚህ ቃል ነው መመለስ አለብን። ወደ ነቢይ አይደለም፣ ወደ ቃሉ መመለስ አለ። ለዚህ ነው አሳያለሁ፣ የቃሉን ወተት ተመኙ አለ። አየህ፣ የቃሉን ወተት ለምን? ለማደግና ለመለወጥ። ይሄ ቃል ይለውጠሃል። ይሄ ቃል ህያው ነው፣ ይሰራል። ይሄ ቃል በቤታችሁ ላይ ፍቀዱለት፣ ይሰራል። በቢዝነስ ላይ ፍቀዱለት፣ ይሰራል። በትዳር ላይ ፍቀዱ፣ ይሰራል። የእግዚአብሔር ቃል ይሰራል። ህያው ነው፣ ይሰራል። ይሰራል። በደንብ አድርጎ ነው የሚሰራው። ይሰራል። ሁለትም አፍ ካለው ሴፍ አድርጎ እኮ ሴፋውን ይዤ ብመጣ ሁለት መቅ በዚህ በዚህ ሴፍ ነው ያለው። ምን መስላታ? ይቆራረጣል። ታዲያ የሚቆራረጠውን ነገር ይቆራረጣል። በቃ የታሰርክበትን ዘር መንፈስ ምናምን፣ የታሰርክበትን ሙስና ምናምን፣ የታሰርክበትን አመፃ ምናምን፣ ዚህ ሶሻል ሚዲያ ምትዋሽ ምናምን ይቆራረጥላል። ወደዚህ ቃል ከመጣ ነው ፈቃደኛ ከወቅ ባለ ማን ያል ሁላችንም የለወጠን የእግዚአብሔር ቃል። ሌላ እኔማ የመለሰኝ ወይ ቃሉ ነው። ቃሉ ሳነብ የት ነው ያለው? የኢትዮጵያ ዝማለ ጀምሮ የት ነበሩ? ቃሉ ስታነቡ ትገረማላችሁ፣ ስታጎኝ ማለት ቃሉ ላይ አሜን። ስለዚህ የእግዚአብሔር ቃል ነግሬያቸዋለሁ፣ ህያው ነው። ምንድን ነው ህያው? ፓስተር ተስፋ ምንድን ነው የምትለለን? የሚሰራ ነው። በምን ላይ ነው የሚሰራው? ይሄ ቃል ህያው የሆነ ምንድን ነው? ይሰራል አለ። በአገር ላይ ይሰራል፣ በቢዝነስ ላይ ይሰራል፣ በጤና ላይ ይሰራል፣ በአንተ ላይ ይሰራል። ኤቭሪቲንግ ይሰራል። የእግዚአብሔር ቃል ህያው ነው። ህያውና የሚሰራ ነው። ግን ፍቃደኛ መሆን አለባቸው እንዲሰራ። ስራ በይህ ቃል በሌላ ይስራ። ለቃል አልኩ እኮ ቅድም ነገርኩ። ማርያም የምንወዳት ማርያም
እንደ ቃል ይሁንልኝ ያለች መጨረሻ ላይ። ዘካርያስ ጋር ግን ቃሉ መጥቶ በጊዜ ሊፈጸም ያለውን ቃል ስላላመኑ ዱዳት ሆናላል። ቃል እኮ ነው የመጣል። መልአኩ እኮ ይዞ የሚመጣው ቃል ነው። መልአክ እንዳትረሳ፣ መልአክ ማለት የሚላክ ማለት ከእግዚአብሔር ይዞ ይመጣል። ቃል ይዞ ይመጣል መልአክ ማለት ነው። አሁን ዘካርያስ እምቢያ ዱዳ ሆነ በጊዜው ሊፈጸም ያለውን ቃል። ማርያም ግን እሺ እንደ ቃል ይሁንልኝ አለች። አልኩ እኮ ይህንን ቃል ልብ መቀበል አለበት፣ ሌላ መቀበል አለበት። ለምንድን ነው ስትቀበል? ልባችሁ ልክ እንደ መሬት ነው፣ የዘራችሁበት ነው የሚበቅለው። ይህንን ቃል ስዘራ ልብ ላይ መብቀል ይጀምራል። ዘር ነዋ ይሄ ቃል፣ ዘር እኮ ነው፣ ዘር ነው፣ ዘር ነው። የእግዚአብሔር ቃል ዘር ነው። አሜን። ይሰራ በሙሉ ላይ ይሰራል። መዝሙር 19 ላሳይ፣ ቁጥር 60 ላይ እንደዚህ አለ። አቤቱ እንደ ቃል ለባሪያም መልካም ይሁንለት። ምን አለ እዚህ ላይ? እንደ ቃል ለባሪያም መልካም ይሁንለት። ከዛ በኋላ ላምብል እንደዚያ ምን እንዳለ መጨረሰል ምን እንዳለ ላምብል። እንደ ቃል ለባሪያ መልካም አድርግልሃል። እንደ ቃሉ እግዚአብሔር መልስልሃል፣ መልካም ያደርግልሃል። እግዚአብሔር ሁሌ ይሄ እንዳትረሳ፣ ይሄ ቃል የእግዚአብሔር ድምፅ ነው ብያለሁ። ዛሬ ድምፁ ጠፋብኝ ያልከው ወደዚህ ቃል መመለስ ናለን። ይሄ ቃል ስታነቡ እግዚአብሔር የተናገራችሁ የእግዚአብሔር ድምፅ ነው። አልኩ እኮ ሰውን የምታውቀው በሚናገረው አንድ ሰው የምታውቀው ንግግሩ ትክክል ካልሆነ ያ ሰውዬ ትክክል አይደለም። እግዚአብሔር ሁሌ እንደ ቃሉ ነው። ምን አለ? እንደ ቃል ሕያው አድርገኛል። እዛው መዝሙር ላይ 119:81 ላይ ደግሞ እንደ ቃል ለባሪያ ይሁነው። ይሄ ቃል እንደ ቃል ለባሪያው ይሁነዋል። ይሄ ቃል ሁሉን ያዘጋጅልሃል። የሚያስፈልጋችሁ ነገሮች በክብር ያዘጋጅልሃል የእግዚአብሔር ቃል። ቃሉ ምን መስላል? እዛ ሉቃስ ምዕራፍ 5 ላይ ጴጥሮስ ሌሊቱን ሙሉ ደክሟል ነበር። ተዛለም ጌታ ምን አለው? መረቡን እኮ እየተቀለለ የመጣው ጌታ ወንጌል ተሰበካለ፣ መረቡን ጣል ሲለው እንደ ቃል አለ። ሌሊቱ ደክመናል አለ፣ ግን እንደ ቃል እጥላለሁ ሲል መረቡ አልሞላለትም። አየ፣ እንደ ቃል ለባሪያ መልካም አድርጋል። ይሄ ቃል የማዘጋጀት ኃይል መዝሙር 119:41 ላይ እንደዚህ ላም እንደዚህ አለ። ምን ያዘጋጅልሃ? ምሕረትና መድኃኒት ወደ አንተ እንዲመጣ ያደርጋል የእግዚአብሔር ቃል። መዝሙር 119:41 እንደዚህ አለ። እንደ ቃል ምሕረትና መድኃኒት ወደ እኔ ትምጡ፣ በቃል ታምኛለዋል። እንደ ቃል ምሕረትና መድኃኒት ወደ እኔ ትምጣ፣ ለምን በቃል ታምኛለዋል። ይሄ ቃል ያመጣል። ማንኛውም ያጣሁን ነገር ምርኮ ራሱ እንደሚያመጣ ላሳያል። ቁጥር ለትላል ምርኮ ራሱ እንደሚመልስ እግዚአብሔር ቃል ራስ ካባባዲ ጋላቦሴ ፓራዲና ማሶ ዣላቶ ራዲ ጋስቲያ በኢየሱስ ክርስቶስ ምርኮች ሁሉ ይመለሳል። በቃ ጠላት የወሰደው ይመልስላል። እግዚአብሔር ቃል ወደዚህ መመለስ ነው። ወደ እግዚአብሔር ቃል ወደ ቤት ማለት ቤት መጽሐፍ ቅዱስ አለ። ምን ነካ ፓስተር ተስፋዬ መጽሐፍ አልኩ። እዚህ እንትን ላይ ከወጣ ደግሞ አለ፣ በኦሮምኛ አለ፣ በትግርኛ አለ፣ በቻይናኛ ሁሉ ነገር አለ። ኔትወርክ እንትን ላይ ሶሻል ሚዲያ ላይ እንትን ላይ ማለት ነው አለ። መጽሐፍ ቅዱስ የለኝም ካለ ወደሱ መመለስ ነው። ወደ ስንት ማለት ነው ታገኛለህ። በቃ ራስን ታገኛለህ። ምን አለ? እንደ ቃል ምሕረትና መድኃኒት ወደ እኔ ትምጣ። አይ እንደ ቃሉ ያመጣልሃል ማለት ነው። ምሕረትና መድኃኒት ወደ አንተ ያምጣል። ይህ ቃል ወገኖቼ ያነጽሃል፣ ያጥብሻል፣ እጥብ ያደርግሃል። በቃ ሻወር ሁለት አይነት ሻወር ነው ጴንጤ የሚወስደው። አንደኛ የተፈጥሮ መውሰድ አለብህ። ይሄ ቃል ራሱ ያጥባል። ስታነብ ማንኛውም ሱስ አድርግ እኮ ሱስ ምናምን የሚቆራርጥልህ ይሄ ቃል ነው። ይህን ቃል ስትበላ ይህን ቃል እያጨስ ምን እያጫትን እየወሰድ አሽሽን እየወሰድ ቃል ስትበላ ይቆርጥልሃል። የእግዚአብሔር ቃል የመቁረጥ ኃይል አለው። ያነጽሃል፣ ያጥብሃል፣ ያጥብሃል፣ ያጥብሃል። ላሳይ ቃሉ ያነጻል። መዝሙር 19 ቁጥር 19 እንደዚህ አለ። ጎልማሳ መንገዱን በምን ያነጻል? ቃልን በመጠበቅ ነዋል። መዝሙር 119 ቁጥር 9 ጎልማሳ መንገዱን በምን ቃልን በመጠበቅ አልኩ እኮ ይሄ ቃል ይቀድሳል። አልኩ ያጥብሃል፣ እጥብ ያደርጋል። ስብርብር አላጣተው ስታነቡ ስትበሉ ቁርጥርጥ ሲያደርግ ምናምን ማንኛውም ጭንቀት ሲያባር በቃ ያጥብሃል እንጂ ንጹህ ያደርጋል እንጂ የእግዚአብሔር ቃል ያጥብሃል። አሜን፣ አሜን። እንትን ላይ ደግሞ ዮሐንስ ላይ 15:3 ላይ እንደዚህ አለ፣ እናንተ ስለነገርኳችሁ ቃል አሁን ንጹሃን ናችኋል። የእግዚአብሔር ቃል ያነጽሃል።
بقى ማንኛውም ቀንበር ይሰብርልሃል የመስበር ኃይል ለምንድን ነው የሚሰራው ህያውና የሚሰራ ነው የእግዚአብሔር ቃል ህያው ነው ይቆርጥልሃል የእግዚአብሔር ቃል የሚሰራ ነው ያነጻሃል ያጥብሃል ይቀድሳል በቃ ነጻ ያደርጋል ማንኛውም ኃጢአት ራሱ የሚያነጻ ነው መቀደስ ራሱ የምትችለውን በስራ መቀደስ የለም የሚቀድስ የእግዚአብሔር ቃል የሚቀድስ ይቀድሳል አሁን ቃል ዮሐንስ 17 ተናገረ እኮ ቃል እውነት ነውና በእውነት ይቀድሳቸዋል የእግዚአብሔር ቃል ይቀድሳል ያነጻሃል ያጥብሻል በቃ ማንኛውም ነገር በቃ እግዚአብሔር የማይፈልገው ነገር ካንተ ላይ ቆርጥልሃል ቁርጥ ያደርግልሻል ማንኛውም አልኩ የሚቆርጥልህ ህያው ነው ብያለሁ ይሰራል ብያለሁ ህያው ነው ይሰራል ሁለትም አፍ ካለው ሰይፍ ይልቅ እጅግ እጅግ የተሳለ ነው አስካቦራ መንፈስን እኮ ነፍስ ጅማትን ስቁጥር ታሳያል እነዚህ ሶስቱን ሁሉ የሚያስተካክል የእግዚአብሔር ቃል ነው የእግዚአብሔር ቃል ይሰራል አሜን አሜን ይህ ቃል ወገኖቼ ቀደም ነግሬያቸዋለሁ ያጥባቸዋል ያጥብሃል ይህ ቃል የመፍጠር ኃይል አለው ይፈጥራል የሰማይና ምድር አብሶ እኮ ዘፍጥረትን ብታነብ ኦልሞስት 8 ጊዜ አለ ይላል እግዚአብሔር እግዚአብሔር ሰማይ ይሁን ሲል ሰማይ ሆነ ምድር ይሁን ሲል ምድር ነው ይሄ ቃል ይፈጥራል ቅድም ነገር ያለው ኢየሱስ ሲናገር አይን ለሌለው አይን ይፈጥር ነበር እጅ ለሌለው እጅ ይፈጥር ነበር የመፍጠር ኃይል ነው ምን መሰላል አምስት እንጀራ ሁለት አሳ ምን ከየት መጣ ያው ማንም እዛ እንጀራ የለም ምጣድ የለም ምን የለም አምስት በልጠግበ ጠገቡ የመፍጠር ኃይል አለው የእግዚአብሔር ቃል ይፈጥራል በቃ ይፈጥራል የመፍጠር ኃይል አለው ይፈጥራል አልኩ ሰማይና ምድር ሁሉ የተሰራው በእግዚአብሔር ቃል ነው እዛ እንትን ላይ ላንብብላችሁ እንትን ላይ እና እንትን ላይ መጽሐፍ ቅዱስ ላንብብል ይቅርታ አድርግልኝና ታንኪ መንፈስ ቅዱስ ኦኬ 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 ታንኪ እንዳትረሳ በመጀመር መረዳት ያለብህ ይሄ ራሱ ቃሉ ራሱ እግዚአብሔር ነው ይሄ ቃል ራሱ እግዚአብሔር ነው ዮሐንስ ምዕራፍ 1 ላይ በመጀመሪያ ቃል ነበር ይላል ቃልም በእግዚአብሔር ቃሉ ራሱ እግዚአብሔር ነው ይሄ ቃል ራሱ አሳያሉ ቁጥር 2 ላይ ራሱ ኢየሱስ እንደሆነ ቃል ስሙ ራሱ የኢየሱስ ስም የእግዚአብሔር ቃል እንደሆነ ቁጥር 2 ያሳያሉ ይሄ ቃል ራሱ እግዚአብሔር ነው እግዚአብሔር ነው እንዳትረሳ ስታነቡ እየተናገራችሁ ነው እግዚአብሔር የተናገረ ቃሉ ስታነብ እየተናገረ ያለበት ቦታ የሚመራ መንገድ የሚመራ እሱ ነው በቃ መንገድ ለእግር መብራት ለመንገድ ብርሃን የሚሆነ ይሄ ቃል ብቻ የእግዚአብሔር ቃል አሁን እዚህ ላይ ስን እግዚአብሔር ምን አለ ይናገንትን ላይ መዝሙርትን ላይ መዝሙርትን ላይ ዮሐንስ ምዕራፍ 1 ላይ በመጀመሪያ ቃል ነበር ቃልም በእግዚአብሔር ቃል ራሱ እውነት ነው ቃሉ ራሱ እግዚአብሔር ቃሉ ራሱ አጥቁት 10 አካሉ ነው ይላል አየ እግዚአብሔር ወገኖቼ ሰው አይደለም ይዋሽ ዘንድ እግዚአብሔር ወገኖቼ ይሄ ቃል አይዋሽም ይሄ ቃል እውነት ነው ወደዚህ ቃል ከተመለሳችሁ ከልቤ ልንገር በቀና ትዳር ራሱ የሚሰራው ይሄ ቃል ነው በቃ የሚያሳምር በቃ እውነተኛ ሰላም በቃ የሚኖርኝ የእግዚአብሔር ቃል ነው ለመሰል እግዚአብሔር ሰው አይደለም አይዋሽም እግዚአብሔር የተናገረውን ይፈጽማል ሰው ሁሉ የእግዚአብሔር ቃል አብሶሎሜ ላይ ሰው ሁሉ ውሸተኛውን እግዚአብሔር እውነተኛ ነው ይላል እግዚአብሔር እውነተኛ ነው እንትን ላይ ላንብብልህ ዘልቁ ላይ 23 19 ላይ እንደዚህ አለ አሰትን ይናገር ዘንድ እግዚአብሔር ሰው አይደለም አይ አሰትን ይናገር ዘንድ ይጸጸት ዘንድ የሰው ልጅ አይደለም የተናገርነውን አያደርገው ምን ቃልንስ ኦኬ ቃልን እንደዚህ ኦኬ አያደርገውን ኦኬ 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 የተናገርነውንስ አይፈጽምም አይ እግዚአብሔር ይዋሽ ዘንድ ሰው አይደለም ይሄ ቃል እውነት ነው ማለት ህያው ነው ማለት ይሄ ቃል ነው ወደዚህ ቃል ከተመለስክ በቃ ወደ ቃሉ ከመጣችሁ ኮምፕሊትሊ ደስቲናችሁን ይቀይራል የእግዚአብሔር ቃል በቃ ቃሉ ራሱ በቃ ይቀይርልሃል ግን ሰዎች ወደዚህ ቃል አመጡ አልኩ እኮ ማርያም እና ማርታ ልዩነታቸው ማርታ ቢዚ ናት ትዛላችሁ ዛ ሉቃስ ላይ ሉቃስ አትንክ አስር ላይ ማርታ ቢዚ ናት ማርያም ግን ቁጭ ትላለች ቃሉን ልሰማ ጌታ ማንን ነው አፕሪሼት ያደረገው ማርታን መሰላችሁ አይደለም ማርታን ገሰጻ ትታወቃለች አልኳችሁ ወደዚህ ቃል ማትመጡ ከሆነ ትታወቃላችሁ የታወቃችሁ ሶሻል ሚዲያ እየሰማችሁ ሀገር እንዲሆነ ተመጠበጠ ስንት የተመጠብጥ ያለ ጋዜጠኛ ላይ ተራሱ የተመጠበጠ ማለት ነው ሰው የሚበጠብጥ ማለት ነው በቃ ያን እየሰማችሁ ስንት የምትመጠበጠው አላችሁ ግን ወደዚህ ቃል ከመጣ በቃ ታርፋለ እንደ ማርያም ከሆንክ ማለት ነው ወደዚህ ቃል ተመለሰው ወደዚህ ወደ ሶሻል ሚዲያም ሳይሆን ወደ ፌስቡክ ሳይሆን ምስመራ ወሬ ላይ ሳይሆን ወደዚህ ወደ እግዚአብሔር ቃል መመለስ አለብን
አልኩ። በጎቼ ድምፅን ይሰማሉ ነው ያሉ፣ ከሌላው ይሸሻሉ ነው ያሉ። አየ ጆሮ ይሄን እንዳለ አሳይ፣ ቁጥር ሁለትና ማሳይ፣ ልጄ ወደ ንግግር ያድምጥ ነው የሚለው፣ ወደ ቃሌ ጆሮን አዘንብል ነው የሚለው። ስለዚህ እግዚአብሔር ይዋሽ ዘንድ ሰው አይደለም። ያልሆነ አደርግ ምን ይፈጽማል። አየ እግዚአብሔር ሁሌ ያለ። እንደገና ደግሞ ይሄ የሚሻውን ሲያፈጽም ይሄ ቃል ወደ እሱ አይመለስም። የእግዚአብሔር ቃል ሕያው ነው ብቻ ዛ ሕያው ነው። አየ የሚሻውን ይፈጽማል። ለአብብል ለእግዚአብሔር ቃል እንትን ላይ ኢሳይያስ 55 ላይ 10 11 እንደዚህ አለ፣ ዝናብና በረዶ ከሰማይ እንደሚወርድ ምድሪቷንም እንደሚያረካት ታበቅልና ታፈራ ዘንድ እንደሚያደርጋት ዘርንም ለሚዘራ እንጀራንም ለሚበላ እንደሚሰጥ እንጂ ወደ ሰማይ እንደማይመለስ ከአፌ የወጣ ቃል እንዲህ ይሆናል። የሚሻውን ያደርጋል ያልኩትን ይፈጽማል እንጂ ወደ እኔ በከንቱ አይመለስም። አየ የእግዚአብሔር ቃል ወደ ከንቱ በእግዚአብሔር አይመለስም። ዝናብ መሰል ዝናብ ወርዶ አሁን እዚህ ሀገር አሁን በረዶ በጣም ይወደዳል። በረዶ በጣም ገበሬዎች በጣም ነው የፈለጉት። ለመሰለ አልኩ ከሆነ አሜሪካ በአመት ሶስቴ ነው የሚያመርቱት። በረዶ ከመጣም ይመስላል መሬቱን በጣም ነው የሚያረሰርሰው። በደንብ መሬቱን እንዲያበቅል ያደርገዋል። መሬቱ እያጠጣው ማለት ነው። አሁንም የእግዚአብሔር ቃል እንጀራን ለሚበላ ለምን እንደዚያ እነዚያ ለምን በረዶ ከሰማይ እንደሚወርድ ምድርን እንደሚያረካት ታበቅልና ታፈራ እንደሚያደርጋት። አየ በረዶ ምድርን እንደሚያረካት ታበቅልና ታፈራ ዘንድ ያደርጋታል። በረዶ መጥቶ ማለት ታበቅልና ታፈራ ዘንድ እንደሚያደርጋት ቀጥሎ እንደሚያደርጋ ዘርንም ለሚዘራ እንጀራንም ለሚበላ እንደሚሰጥ እንጂ ወደ ሰማይ እንደማይመለስ ከአፌ የወጣ ቃል እንዲህ ነው አለ። የሚሻውን ይፈጽማል አለ። አየ የእግዚአብሔር ቃል ይፈጸማል ማለት ነው። እግዚአብሔር ቃል የሚሻውን ሲያፈጽም ከቶ ወደሱ አይመለስም። በጣም አንብላል። የእግዚአብሔር ቃል ይሰራል ማለት ነው። ሕያው ነው ማለት ነው። አየ የእግዚአብሔር ቃል ይሰራል። በቃ እግዚአብሔር አልኩ ይሄ ቃል ሕያው ነው ብያለሁ። ይሰራል፣ በቃ ይሰራል። በቃ አልኩ እኮ በዋለት ላይ በኪስ ላይ ይሰራል፣ በጤና ላይ ይሰራል፣ በልጆች ላይ ይሰራል፣ በአገር ላይ ይሰራል፣ በሁሉ ላይ በቢዝነሳችሁ ላይ ይሰራል። ግን አየህ በዚህ ቃል ላይ ቢዝነስ ራሱ ካልተመሰረተ ጉድፍ አለብህ አልኩ። ምድራችን አሁን ቢመለስ፣ ነጋዴ ወደዚህ ቃል ቢመለስ፣ በቃ የሚሰሩ ሰዎች ቢመለሱ፣ በሃይማኖት ያሉ ወደዚህ ቃል ይህንን ቃል ብቻ ሳይቀይጡ ቢሰብኩ፣ ወደዚህ ቃል ቢመለሱ፣ ይሄ ቃል ሁሉ ነገር ይነግርሃል። ዳግም እንድትወለድ ይነግርሃል። እንደገና ደግሞ ኢየሱስ ክርስቶስ በቃ በመንፈስ እንድትሞላ ይነግርሃል። እንደገና ይሄ ቃል ራሱ ማን እንደሆንክ ይነግርሃል። ከዚህ ቃል ዳግም እንደተወለድክ፣ ከዚህ ቃል ከማይጠፋ ዘር፣ እንደገና ይሄ ቃል እንደሚፈውስ ፈውስ ካስፈለግ፣ ወደ ባለፈው ነግሬያቸዋለሁ። መጨረሻ የሰጧቸው ወደዚህ ላይብረሪ ተመልሶ መጽሐፍ ቅዱስ ላይብረሪ ነው። አዲስ ኪዳን 66 ክፍል አለው፣ ፔጅ አለ። አዲስ ኪዳን ማለት ነው ምናቆኛ 66 ነው። እዛ ውስጥ ከገባ ኤቭሪቲንግ ቢዝነስ ራሱ ያማረ ይሆናል። ትዳር ራሱ ያማረ ይሆናል። በአንተ ራስ ጤነኛ እውነተኛ ነቢይ ትሆናለህ። እውነተኛ ክርስቲያን ትሆናለህ። እውነተኛ ፓስተር ትሆናለህ። እውነተኛ በቃ ምንም የማያመቻምች ገንዘብ የማይወድ ለገንዘብ የማይሰብ በቃ ቃሉ ነው። ቃሉ ነው። በቃ ቃሉ ሕያው ነው። ይሰራል። ተፈቅደለታለህ ፓስተር? የስ ስራ ምን ይለ በቃሉ ይሄ ቃል እንዳትረሳ። ይሄ ቃል ይሙላባቸው። ቆላሲያስ 3 16 ላይ ይሙላባቸው አለ። ማንም የሚናገር እንደ እግዚአብሔር ቃል ይናገራል። አየ ይሄ ቃል ሕያው ነው። ቃሉ ሕያው ነው። በቃ ዛሬ አትንቅ አጭር ነው ማለት ነው። ሕያው ነው የእግዚአብሔር ቃል። ቃሉ ይሰራል፣ በደንብ ነው ይሰራል። ሕያው ማለት ምን ማለት ነው? በቃ ለሞተ ነገር ሕይወት አልኩ እኮ። አላዛር እኮ ሞተዋል። አላዛር ሲል ብድጋል ሕይወት ሰጠው ማለት ነው። ዛሬ የሞተ ነገር ቢኖር የሞተ ቢዝነስ፣ የሞተ ጤና፣ ማንኛውም አልኩ እኮ የእግዚአብሔር ቃል ሕያው ነው፣ ይሰራል። በቃ ይሰራል። አያችሁ ይሰራ። ግን እናንተ ካላመናችሁ እንደሚሰራ በህይወታችሁ ላይ አልኩ ካልፈቀድክለት እንዳትረሳ። እግዚአብሔር አልኩ ይሄ ሰማይና ምድርን የፈጠረው በቃሉ ነው። አብሶ እኮ ዘፍጥረት ላይ ካነበብ 8 ጊዜ አለ ይላል። እግዚአብሔር አለ፣ እግዚአብሔር አለ፣ ሆነ ይላል። ሰማዩን ሲል ሰማዩ፣ ምድርን ሲል ምድሩ ነው። ኤቭሪቲንግ የብስ ሲሆን የብሳል። ህዋሳት የፈጠረው በእግዚአብሔር ቃል
ሰውን ብቻ ነው በመልኩ የፈጠረው እግዚአብሔር እንጂ ሁሉን የፈጠረው በቃሉ ነው። በእግዚአብሔር ቃል የተፈጠረው የመፍጠር ኃይል አለው እግዚአብሔር። ለምን ነው ይሰራ ነው የእግዚአብሔር ቃል ይሰራ። ስለዚህ ታዲያ ለሚሰራ አትፈቅዱ እንዲሰራላችሁ ፍቃደኛ አትሆኑ። እግዚአብሔር ይህ ቃል በእኔ ላይ ይሰራል ብለሃል። በእኔ ላይ ይስራ፣ በመንገድ ላይ ይስራ፣ በጤና ላይ አልኩ እኮ። በጤናሽ ላይ ይሰራል አልኩ እኮ። ለሚያገኟት ለስጋቸው ሁሉ ፈውስ ነው ይላል እግዚአብሔር ቃል። ይህ ማንኛው በሽታ ሁሉ ያንከባልልሃል እግዚአብሔር ቃል። ማንኛው በዶክተር በለዚህ ነው በሰው ዘንድ የማይቻል በእግዚአብሔር ዘንድ ይቻላል አለ። ያ ማለት ምን ማለት ነው? ዶክተር ያልቻለው ይሄ ቃል ይችልልሃል ማለት ነው። ይፈውሳል። ይሄ ቃል ማንኛው በሽታ ያነሳላል። ከላይ ላይ ማንኛው በሽታ እንዲነሳ ያደርጋል የእግዚአብሔር ቃል። ይቀይረሃል፣ አመለካከትን ይቀይረሃል፣ እውነተኛ እንድትሆን ያደርግሃል። ቃሉ ቅድም ነገርኩ፣ ቃሉ እውነት ነው አለ። እውነት ነው የእግዚአብሔር ቃል። አይ የእግዚአብሔር ቃል በቃ እውነተኛ ጴንጤ፣ ትክክለኛ በቃ አገልጋይ። ቤተ ክርስቲያን ራሷ በዚህ ላይ ካልተመሰረተች ጉዳ ፈላ። በቃሉ ላይ በእግዚአብሔር ቃል ነው። አይ ይሄ ቃል የእግዚአብሔር ድምፅ ነው። ይሄ ቃል የእግዚአብሔር አፍ ነው። ከእግዚአብሔር አፍ ወጣ ነው። አይ ቃሌ ቅድም ነው ቃሌ የሚሻውን ሳይፈጽም መጨረሻ ላይ እንደዛ አለ። እንጀራ ለሚበላ እንደሚሰጥ እንጂ ወደ ሰማይ እኮ ነው ወደ ሰማይ እንዲሆናል ወደ ሰማይ እንደማይመለስ ከአፌ የሚወጣ ቃል እንዲሆናል። ወደ ሰማይ ከአፌ የሚወጣ ቃል እንዲሆናል። የሚሻውን ይፈጽማል። የእግዚአብሔር ቃል ይፈጽማል። ስለዚህ ያው ነው እግዚአብሔር ቃል ይሰራ ይሰራ። ሁለትም አፍ ካለው ሰይፍ እጅ የተሳለ ነው እንዳንተ መንፈስን ነፍስ ጅማ ቀልጥምን እስኪ ላይ ድረስ ይወጋላል። የልብንም ሀሳብ ስሜት ይመረምራል። አቲን ቁጥሩ ልታሳያቸዋለሁ። ማክሰኞ ተቀጥሏል። ስለዚህ ቃል ዛሬ አትንክ ይበቃኛል። ትንንትን ብዬ ስለመጣው ትንሽ እንትን ብዬ ስለመጣው ይበቃኛል። የእግዚአብሔር ቃል ሕያውና የሚሰራን ቃሉ ራሱ እግዚአብሔር ነው ብያል። ይሄ ቃል ስታነበው ይናገራል። ስታነቢው ይናገርሻል፣ ይመራል። ስታነብ ተው የሚል እንድትው ይነግራል፣ ይመክራል። ሚመክራ ይመከረኝን እግዚአብሔርን አመሰግነ ቃሉ ይመክራል። አረ ቃል ውደዱት፣ ግድ የለም ውድድ አሉት። የእግዚአብሔርን ቃል የእግዚአብሔርን ቃል ውደጀው፣ ውደጀው። እግዚአብሔር ቃል ሙቤ በጣም እንዴት በቃ ይጣፍጣል። ስትበላው ምን ስትለው በቃ እንዴት ነው አእምሮን ራሱ ሰላም፣ እውነተኛ እንቅልፍ ሰላም የሚሰጥ የእግዚአብሔር ቃል። ለወዳጆቹ እንቅልፍ በሰጠ ጊዜ እናንተ የመከራ እንጀራ ምትበሏል። ዛሬ ስንት የመከራ እንጀራ እየበላ ያለ? ለምን? ይሄ ቃል እውነተኛ እንቅልፍ ይሰጠሃል። በቃ ሰዎች አርጉ ዛሬ ብዙ ነገር ነው የሚሰሙት፣ በቃ ወሬ ነው የሚሰሙት። ከዛ እንቅልፍ የላቸው የሚሰሙት ነው የሚሰሙት ነው። እዚህ ላይ የሚሰሙት ብዙ ትራሽ አለ፣ ትራሽ የሚወራ ምናምን እዚህ ኔትወርክ ላይ ትራሽ ምናምን፣ እሱን እየሰሙ እንቅልፍ የላቸው። አየ ግን ይሄንን ብትሰማ ይሄ ቃል ነው በቃ እንቅልፍ ይሰጥ፣ እውነተኛ እንቅልፍ ይሰጥ። የእግዚአብሔር ቃል ህያው ነው፣ ቆንጆ እንቅልፍ እንድተኛ ያደርግሃል። በቃ እውነተኛ በቃ ሚስት የሚያደርግሽ የእግዚአብሔር ቃል፣ እውነተኛ ባል የሚያደርግ የእግዚአብሔር ቃል። ሌላ ማንም አይደለም። ይሰራ ነው። ትዳርን ይሰራል፣ አገርን ይሰራል፣ ቢዝነስን ይሰራ፣ ኤቭሪቲንግ ላይ ይሰራል። ቃሉ ከፈቀዳችሁለት፣ ቃሉ ከፈቀዳችሁለት ነው። ካልፈቀደ ግን አይሰራም። አየ ትዝ አለም ዮሐንስ 5 ላይ ልትድን ትወዳለህ ወይ ነው ያለው ሰውዬው። ምርጫ ሰጠው። አየ ሰውዬው ሲያጉረመርም ማለት ነው ልትድን ትወዳለህ ወይ። ከዛ በቃ አልጋን ተሸክመ ሄድ። ስለምን ሰራችኋል? 38 ዓመት አልጋ። ቃል እኮ ቃል ሲሰጠው ብድግ አለ። ህያው ነው ቃሉ። ቃሉ ህያው ነው፣ ይሰራል። አልኩ እኮ በጤናሽ ላይ ይሰራል፣ በማጸንሽ ላይ ይሰራል፣ በኪስሽ ላይ ይሰራል፣ በቁም ሳጥን ውስጥ ይሰራል፣ በቧቃ ውስጥ ይሰራል፣ በሁሉ ውስጥ ይሰራል። በቃ በቧቃ ላይ ይሰራል፣ በገበሬ ይሰራል፣ ይሰራል። እግዚአብሔር ቃል ግን የዚህ ቃል እንዳልካላምክ እንደሚሰራ ዝም ብለህ መጽሐፍ ታሪክ ከመሰለ ስንት ታሪክ እኮ እያመጡብን ችግር የፈጠሩ ታሪክ እያመጡብን ችግር የፈጠሩ ምድራችን ላይ ታሪክ እየመጣ ማለት ታሪክ ምናምን እንደዛ ብሎ ነገር የለም። ታሪክ አይደለም ይሄ። እግዚአብሔር ቃል ፊክሽን አይደለም ይሄ። እግዚአብሔር ቃል ህይወት ነው። ስታነበው ህይወትን ይቀይራል፣ ይኮረኩረሃል፣ በቃ ደስቲንን ይቀይራል፣ ይልቀይራል። አልኩ እኮ እኔ የለወጠኝ መጀመሪያ የቀየረኝ ቃሉ ነው። እንዳነብ አይነን ከፈተን ጌታ። በቃ ሳነብ መንገድ እኔ ነኝ፣ እውነት እኔ ነኝ፣ ከእኔ በቀር ወደ አብ መሄድ የለም። ስንት መንገድ እያደረጋችሁ ከኔ በቀራት ዛሬ። ከዛ በቃ አይኑ ከፈተን። የት ነው የት ነው የሃይማኖት እየሉ እየነገሩን ያሉ ምድራችን ላይ የት አለ እንዲህ የሚያደርጉት እንቅስቃሴ? የት አለ? መጽሐፍ ቅዱስ ውስጥ አይነግርም።
መጽሐፍ ቅዱስ መጽሐፍ ቅዱስ የሚነግርህ ከዘፍጥረት እስከ ዮሐንስ ኢየሱስ ነው የሚነግርህ። ስለ ኢየሱስ ነው ማውራት ያለብህ። እግዚአብሔር የሰጠን በቃ በቃ ኢየሱስ ነው። መጽሐፍ እኮ ዮሐንስ ወንጌል ስታነበው ስለ ኢየሱስ ይነግርሃል። ስለዚህ መጽሐፍ ቅዱስ እግዚአብሔር ነው፣ ቃሉ እግዚአብሔር ነው፣ ቃሉ እግዚአብሔር ነው። ስለዚህ እኔ ፈቅጄለታለሁ፣ ስራ በእኔ ላይ፣ ቃሉ ይስራ በጤና ላይ፣ በመንገድ ላይ፣ በሁሉ ላይ ስራ። አየ የእግዚአብሔር ቃል ህያውና የሚሰራ ዛሬ ቁጥር አንድ ይበቃኛ እና በፍጹም ልቤ ነው የማምኑ። አጠር ያለች ናት። አቲን ቁጥር ሁለት ላይ ግን ትንሽ ረዘም አደርገዋለሁ። ሶስት ክፍል ስለማስተምር አሁን ሁለት ክፍል ሬዲዮ ላይ እንትን ያለሁት። ስለዚህ የእግዚአብሔር ቃል ምንድን ነው የምትለን ዛሬ ንገረን። የእግዚአብሔር ቃል ህያው ነው፣ ይሰራል። አስቄስን ብላው ነው ያለው ጌታ። ሰው በእንጀራ ብቻ አይኖርም አለ፣ ከእግዚአብሔር በወጣ ቃል ነው አለ። አይ በይሄ ቃል በቃ የሚያሳድግ በቃ ይሄ ቃል ነው። መንፈሳዊ በመንፈሳዊት እንዲያድግ የሚያደርግ በቃ በአመለካከት እንድታርግ በአነጋገር እንድታርግ የሚያደርግ ይሄ ቃል ጥበብ የሚሰጥ የእግዚአብሔር ቃል ብቻ። ቃሉ ራሱ ጥበብ ነው። ራስ ካባባዲ ጋሳ በቃ ጥበብ ይሰጣል። በቃ ቃሉ በቃ ይቀይራል፣ ይሰራላ። በቃ አልሰራም ባልከው ነገር ላይ ይሰራ አልኩ። ዶክተር አይቻልም ባለው ላይ ይቻላል የእግዚአብሔር ቃል። ምን መሰላል? ዘጠና ሰው ድንግል መጸነስ ትችላለች ያለ ወንድ ስታስብ ይቻላል ማለት ነው። ምን መሰላል? አሁን ሰር የዘካርያ ስሚት ራሱ አኩ ምን መሰላል? ስንት ዓመት ያበቃረጁ ተስፋ የቆረጡ ማለት ነው። ግን የእግዚአብሔር ቃል ህያው ነው፣ ይሰራል። አምነዋለሁ፣ ይሰራል። ይስራ፣ ይስራ። በምድራችን ላይ ይስራ፣ በዚህ በዋታ ውስጥ ይስራ፣ በአሜሪካ ላይ ይስራ፣ በነገስታት ላይ። ግን ካልፈቀዳችሁለት እንዳትረሳ፣ ጌታ ሰጥቶን ሄደው ይህንን ቃል ነው የሰጠኝን ቃል ሰጥቻችሁ እነሱም ተቀበሉት ነው ያለው። አይ ይሄ ቃል ይሰራል። በቃ ፎከስ፣ በቃ ንግግር እንደዚያ ይሆናል። እሱን ማሰብ ትጀምራለህ። የእግዚአብሔር ቃል ከዛ ሲቀይር ታያለህ፣ በቃ ሲያሳምር ታያለህ። እውነተኛ ጴንጤ፣ እውነተኛ ክርስቲያን፣ እውነተኛ ክርስቲያን የሚያደርገ ቃሉ ነው። እውነተኛ ሚስት፣ እውነተኛ ባል የሚያደርገ ቃሉ ነው። የእግዚአብሔር ቃል እውነተኛ ያደርጋል። በቃ እንድትቀየር ያደርጋል። ህያው ነው፣ ይሰራል። ስለዚህ አትክ ቁጥር አንድ ይበቃኛል። ቁጥር ሁለት ላይ ትንሽ በጣም አቲን ጠንከር አሳያለሁ። ኤቭሪቲንግ በቃ ቃሉ ራሱ እንዴት አስተዋይ እንደሚያደርግ ቃሉ ራሱ በቃ እንዴት እንደሚቀይር የእግዚአብሔር ቃል በቃ ኤቭሪቲንግ በቃ የሚሰጥ የእግዚአብሔር ቃል ምርኮ እንደሚመልስልህ ራስ ከአባባ ዲባስ አሳያለሁ። ማንኛውም ምርኮ ይመልስልሃል። የእግዚአብሔር ቃል ማለት ህያው ነው እና በጣም ዲቴሉን አሳያቸዋለሁ። መንፈስ፣ ነፍስ፣ ጅማት ያለውን እዛ ላይ ሳይ ቁጥር ሁለት ላይ አሳያቸዋለሁ። ማክሰኞነት አሳያቸዋለሁ። ምን ማለት ነው? መንፈስ ነፍስ ምናምን ጅማት ቅልጥም ይወጋል ሲል ምን አድርጎ ነው የሚወጋው ምናምን አሳያለሁ። ቁጥር ሁለት አቲንክ በኢየሱስ ክርስቶስም አጭር ጸሎት ሳለ ዛሬ ያልወሰነ ሰው ይወስን። ሬዲዮ ላይ ያለው ታንኪዩ መንፈስ ቅዱስ፣ ሬዲዮ ነችም እየሄደ ነው። ታንኪዩ እናመሰግናለን። መንፈስ ቅዱስ የተባረክ ታንኪዩ። እግዚአብሔር መንፈስ አጭር ጸሎት ጸልያለሁ እና ዛሬ ያልወሰንክ ወስን። ይሄ ቃል ህያው ነው። ፍቀድለት አልኩ እኮ። ማንኛውም ሱስ ለምን አታጨስም? ለምን አትቅምም? ለምን አልኩ እኮ ሊዝቢያን፣ ለምን ሆሞሴክሱዋል አትሆንም? ማንኛውም ለምን ሴተኛ አዳሪ አትሆኝም? ይሄ ቃል ያጥመሃል። ይሄ ቃል ቀንበርን ይሰብርላል። ግን ወደዚህ ቃል በሰው መምጣት አይፈልግም። ይሄ ቃል እንደሚሰራ ስለሚያውቁ ነው። ለዚህ ነው ስትናገር የእግዚአብሔር ቃል ማንም ይናገር እንደ እግዚአብሔር ቃል ነው። ስትናገር ይቆርጥልሃል። በቃ ይቆርጥልሃል። ቃሉ ይቆርጥ ይሰራል ይሰራላ። ሁለትም አፍ ካለው ሴፍ ነው፣ የተሳለ ነው ብያለሁ። ስለዚህ ቀን ስለዚህ አጭር ጸሎት ጸልያለሁ። ጠንክ ብለህ ዛሬ ሆነ አጭር ጸሎት ጸልያለሁ። ሬዲዮ ላይም ስላለ መንቀጥቀጥ አያስፈልግም። ይሄን ጌታ ግባ በለው። እኖ በደጅ ቆሜ በርን አንኳኳለሁ፣ በሩን እገባለሁ ነው ያለ። አብሶ እዛ ምሳሌ 23 ቁጥር 10 ልጄ ሆይ ልብን ስጠኝ ነው ያለ። ልብን ስጠኝ፣ ልባችሁን ስጡት ለእግዚአብሔር። አየህ ልብን ስትሰጠው እንዳትረሳ፣ ቅድም ልብ ልክ እንደ መሬት ነው ብያል። የተዘራ አልኩ እኮ ዘር በቅሎ አይደለ እንዴ? ስንት ወጣት ያለቁ ምድራችን ላይ ስንት፣ እዚህም ራሱ እኮ ዘር በቅሎ አይደለ? ስንት ድሮ ነጭና ጥቁር ስንት የተገደለ ስንት ዘር በቅሎ ነ ዘር በቅሎ። አየህ ልብ ላይ ቅድም ናርገ ዘር ነው አለ እኮ። ዘሪ ለዘሪ ለዘሪ እንደሚሰጥ አለ ቃል። የሚሻውን ሳይፈቱ ከቶ ወደን አይመለስም አለ። አየህ ልብ ስትሰጠው ለጌታ ጌታ ገባ ማለት ደስትንን ይቀይራል። በቃ ግን ልባችሁን ካልሰጣችሁት በፍጹም አይቀይርም። ልብን ስጠኝ፣ ልብን ነው የሚፈልገው። ልብን እንጂ ልባችሁን እንጂ ልብሳችሁን አትግደለዋል እግዚአብሔር። አጭር ጸሎት ልብ ጌታ ገባ በ እኔ የምጸልዩን አጭር ጸሎት ከጸለክ ጌታ ገባ። በእምነት ጸል ዝም ብለ እኔ አሁን ናላይም ምናላይም በእምነት
በእምነት ጮክ ብለ ጌታ ወይ ብለ እጆችን አንስተ ጌታ ወይ ዛሬ ወስናለሁ፣ ልቤን እሰጣለሁ በለው። ስጠው ለጌታ ግዴል፣ ስጠው። ለስንት ነገር ሰጥታችኋል። ለሴቱ ትሰጣለ፣ ሴቷም ለወንዱ ትሰጣለች። ከዛ የሚገዳደል ለሴት ብሎ የሚገል በጣም የሚያስገርመው ሱቆ ለሴት ይገላል፣ ወንዱን ይገላል፣ ሴቷ ትገል። ችግር ልብ ሰጠነዋ፣ ልብ ሲሰጠች ነው። ግን ለጌታ ስትሰጠው ያሳምርሃል፣ ይቀይርሃል። ሰው ልቡ ካልተለወጠ ምንም ከልብ ልንገር፣ ልቡን መሰረቱ ልብ ነው። አይ እግዚአብሔር የሚፈልገው ልብን ነው የሚፈልገው። ልብን ስጠኝ ነው ያለው። ልጄ ሆይ ልብን ስጠኛል። ስጠው ለልብን። አጭር ጸሎት የሚጸልዩ ተስማማን። ሬዲዮ ላይ ስላለ የሚሄድበት ማሽ ቦታ ሄዳል። አጭር ጸሎት እኔ ምለው ጮክ ብሎ ጌታ ኢየሱስ ሆይ በደሌን ኃጢአቴን በደምህ እጠብልኝ። ከዚህ ሰዓት ጀምሮ አምናሃለሁ፣ እቀበልሃለሁ። ስለተቀበልከኝ ልጅ ስላረከኝ አመሰግንሃለሁ። ዓለምን ሰይጣንን እከዳለሁ። ከኢየሱስ ጋር ኪዳን አደርጋለሁ። በመንፈስ ቅዱስ ኃይል ሙላኝ። በኢየሱስ ስም ተሞሉ። ሙላኝ በመንፈስ በኢየሱስ ስም ተሞሉ። አሜን። ኢየሱስ ጌታ ነው። እቺን አጭር ጸሎት በእምነት ከጸለ ጌታ ገባ። አሁን ኢየሱስ ገባ ማለት ገባ፣ ኢየሱስ ገባ፣ ገባ በቤቴ ገባ፣ ታሪክን የለወጠው ደሳሳ ጎጆ አደረገ። ሲገባ ኢየሱስ ትቀየራል። አየ ሰምቲንግ ውስጥ ሲገባ ትቀየራል። ጌታ ሲገባ ማለት ልብን ሰጥቶ ማለት። ስለዚህ ወልካም ወደ ኢየሱስ። የመጀመሪያ ስራ ዮሐንስ ወንጌልን አብብ፣ ሁለተኛ ይህንን አእምሮ ቀይር፣ ሶስተኛ አሁን ጌታን ተቀብያለሁ። ፌስቡክ፣ ዩቱብ፣ ሬዲዮ፣ ቸርች አይደለም። ሄደ ባለበት አካባቢ ጌታን ተቀብያለሁ፣ ደቀ መዝሙር ትምህርት አስተምረኝ፣ ደህንነት ትምህርት አስተምረኝ፣ ባለበት አካባቢ ቸርች ሄድና ተካፈል ማለት ነው። አይ መማር አለብህ እኮ ደቀ መዝሙር አልኩ። ጌታ እኮ 3 ዓመት ተኩል ያስተማራቸው ጠርቷቸው ማለት ነው። ከዛ ከተማርክ በኋላ እዛ እኔ ደግሞ እኔ ያለበት ቦታ ቸርች የለም ካል ፓስተር ተስፋ ያለማ ዩቱብ፣ ተስፋ ያለማ ፌስቡክ ላይ 7 ክፍል አለ ደቀ መዝሙር ያስተማርኩት። እንደገና ደህንነት አለ፣ እንደገና ጸጋና ህግ ልዩነትን ያዘጋጀነዋል። እዛ 8 ክፍል አለ እሱ ምናል። በቃ ተስፋ ፌስቡክ ላይ ና ተስፋ ያለማ ፌስቡክ ላይ ና ፓስተር ተስፋ ዩቱብ ከገባ ታገኛል፣ ወደ ውስጥ ከገባ ታገኛል። ስለዚህ እንደገና ተስፋ ያለማየሁ ፌስቡክ ላይ ደግሞ ኮንታክቱ ላይ ሊንክ ካለ ክሊክ ስታደርገው ወርዶ ፌስ ወይ ዌብሳይቱ ሲከታል ሆም ፔጁ ላይ ሬዲዮ አለ። ሚዲያም ከገባ ደግሞ መንፈሳዊ ቸርች ያስተማርኩ 7 ክፍል አለ። ተስፋ ያለማየሁ እንትን ላይ ፌስቡክ ላይ ኮንታክት ኮንታክት ይላል። እዛ ስትገባ ሊንክ አለ። ክሊክ ስታደርገው ዌብሳይት ይከታል። ሆም ፔጁ ላይ ሬዲዮ ክሊክ ያርግላል። ክሊክ ስታደርግ ሬዲዮ ትገባለ። እንደገና ሚዲያ ከገባ ብዙ ነገር አለ። ስለዚህ ኢየሱስ ጌታ ነው። እግዚአብሔር እናመሰግናለን፣ ስለዚህ ቃል እናመሰግናለን። ይሄ ቃል ሕያው ነው፣ የሚሰራ ነው። ሁለትም አፍ ካለው ሰይፍ ይልቅ እጅግ የተሳለ ነው። ዛሬ በኢየሱስ ክርስቶስ ማንኛውም በሽታ ይህን የሰሙ በሙሉ ወደ ቃል ስለሚመለሱ በኢየሱስ ክርስቶስ ይሄ ቃል ፍሬ ስለሚያፈራ በሬዲዮን ውስጥ ሆነ በሚሄደው ማሽ ሰው ደስቲናቸው ይቀየር። እግዚአብሔር ክብር ላንተ ይሁን። ታንኪዩ ስለ ሁሉ እግዚአብሔር። ይሄ አሜሪካ ስለተቀየረ በኢየሱስ ስም እናመሰግናለን። ዋይት ሀውስ ስለተቀየረ ማንኛውም እየሰሩ ያለው ድራማቸው እየፈረሰ ስለሆነ እናመሰግናለን። ምድራችን ላይም እየረዳው ስለሆነ በዛም ያለው ኢትዮጵያ መንግስት እናመሰግናለን። ስለ ኤርትራም ስለ ሁሉ ተባረክ በኢየሱስ ስም አሜን። ኢየሱስ ጌታ ነው። ሰይጣን ሌባ ነው። ጸጋ ይብዛላችሁ። ላኩት ሄድ ኢየሱስ ጌታ ነው። አሜን። ታንኪዩ መንፈስ ቅዱስ እና ኢየሱስ ጌታም ሴጣን ሌባ ነው። ጸጋ ይብዛላችሁ። አይቲንክ ማክሰኞነት እንገናኝ። ቁጥር 2 እንማራለን። ምን ያህል በቀዛ የአብሶ ቁጥር 2 በጣም ኃይለኛ ነው የሚሆነው። እና እንማ ኢየሱስ ጌታ ሴጣን ነው። ጸጋ ይብዛላችሁ። ላኩት ኢየሱስ ጌታ ሴጣን ሌባ ምንድን ነው የምትለን? የእግዚአብሔር ቃል ሕያውና የሚሰራ ነው። ይሰራል። ፍቃድለት። እሺ በለ ፍቃድለት። ኢየሱስ ጌታም ሴጣን ሌባ። ጸጋ ይብዛላችሁ። ታንኪ መንፈስ ቅዱስ እናመሰግናለን።